አየልኛ አየልኛ አለ ጉዱ ፋዱና አየልኛ እንግዲህ አምኑ አያረ ጉዱ አየሻለ እሄ ማን ነው ታዲያ ማን ነው ሰራተኛ ሲታ ነበር ሰራተኛ ነው ሰራተኛ ነው አንተ ውሻ አንተ ውሻ ወይ ነጃን ማነሱ ጋሽዬ እረጋጉ ሰራተኛችን ነው አይደለችም ሰራተኛ አይደለችም ሰራተኛችን ታቀያታለሽ ማን እንደሆነሽ ታቀያታለሽ አሁን ተፍታሽ ነው ሰው ለምሳሌ ምን ማለት ነው አታጋዙሽ ነይ ነይ ነው ነው ጋሽዬ ሰላም ውድ የሚዲያችን ተከታታዮች እንደምን ቆያችሁ ዛሬም እንደተለመደው ለየት ባለ ፕሮግራም ተገናኝተናል ዛሬም እዚህ ሚዲያችን ድረስ አንድ ተከታታያችን መጥቷል። እንኳን በደህና መጣ። እንኳን ደህና ቆያችሁ። እሺ እስቲ ጉዳይን ከማስረዳት በፊት ራስንና ከየት አካባቢ እንደመጣ ስምን አስተዋውቅልን። እሺ አመሰግናለሁ። ስሜ ቴድሮስ ታያቸው ይባላል። ምኖሮ የመጣሁት ከዚሁ ከአዲስ አበባ ነው። ወደ እናንተ ደግሞ የመጣሁበት ምክንያት ከባለቤቴ ጋር ባለቤት አለችኝ ከባለቤቴ ጋር ጥሩ አይነት ሰሞኑን ጥሩ አይነት ግንኙነት የለንምና ማለት አንዳንድ የሚያጠራጥሩ ነገሮች እያየሁባት ነው ቤት ውስጥና ሶ ያን እንድትከታተሉልኝ ስለምፈልግ ነው አንድም ወደዚህ የመጣሁበት ምክንያት ማለት ነው። እሺ እስቲ ምንድነው በመጀመሪያ ከባለቤት ጋር የተገናኛችሁበትን በፍቅር ምን ያህል እንደኖራችሁ እስቲ በደንብ ዘርዘር አድርገህ ግለጽልንና እንዲሁም እንድትጠራጠር ያረጉህን ነገሮችም ንገረን ያው ለኛ ስለሚጠቅመን እሱን ነገር ግለጽልን። እሺ ከባለቤቴ ጋር ከተጋባን 4 አመታችን 4 አመት አልፎናል። የ4 አመት ልጅም አለን። በጣም ደስ ይላል። አውና መጀመሪያ አካባቢ ስንጋባ ከሷ ጋር አሪፍ ትዳር ላይ ጥሩ ሁኔታ ነበረን የነበረን ከሷ ጋር በትዳራችን ጥሩ ነበር። እሷ የምትኖረው አሚን የመጣችው እሷ አዲስ አበባ አይደለም ከአዲስ አበባ አልነበረችም ከወሎ ነው የመጣችው። የክፍለ ሀገር ልጅ ናት። ያውና ወደዚህ የሚያመጣት ምክንያት ወሎ ያለች ፍቅረኛ ነበራት ማለት ጓደኛ ነበራትና ከድሮ ጀምሮ በጣም የሚተዋወቃሉ ይባባሉ። ሶ ቃል ሁላ ተግባብቷል ቃል አላቸው በቃ ወደፊት አብረን ተጋብተን አብረን ልጆልን እንደዚህ አይነት ነገር ቃል ተግባብተው አለን ከሱ ጋርና በዛ ምክንያት ቤተሰብ አይፈቅድምና ያ እንዳይሆን ያንን ተንሳትል ወደ አዲስ አበባ መጣች ማለት ነው። ቤተሰብም ስላልፈቀደላት በመሃል ወደ አዲስ አበባ መጣች። ግን ነገሩ ነግራለች እንደዚህ ቃል የተገባበት ሰው አለ ብላ እሷ በግልጽ እንደዛ ብላ አክቹአሊ አልነገረችኝም ግን ጓደኛ እንዳላት ነግራኛለች። እና ኢቭን መሃል ላይ ከሶስት ወር በፊት አካባቢ ቤት ራት እየበላን ፍቅረኛ ይደውላት ነው የድሮ ፍቅረኛ ይደውላትና አዲስ አበባ እንደመጣ እዚህ እንዳለ ነግሯት ነገረችኝ ለኔም። እና ያው በቃ ኦልሞስት እኔና እሷ ከተጋባን እንዳልኩ 4 አመት አልፎናል። 4 አመት ልጅ አለን። ብዙም ቦታ አልሰጠውትም ያው ቤተሰብ በደም ስለመሰረታችሁ እዚህ ጋር አፍርሳ ወዴትም አትሄድም ብለ ስለምታስብ ያው ብዙም ቦታ አልሰጠውም ነበር። ልጅም ስላለን ምንም ያው በቃ ኦሬዲ ያለፈው ነገር አልፏል። ያው ወደፊት ያለውን ነገር እንቀጥላለን ብዬ ስላስብ ግን ቦታ አልሰጠውትም። እሺ ቢይ በቃ እንትን አልኩኝና እናሁን ላይ በጣም እንዲያጠራጥር ያደረገኝ ነገር ቢኖር እሷ የምትሰራው በነገራችን ላይ እሷ የምትሰራው ቡቲክ ቤት ነው። ቡቲክ ነው የምትሰራው እሷ እና የምትሰራበት ቦታ አካባቢ በልማት ምክንያት
ያ ቡቲክ ቤት ይፈርሳልና ሲፈርስ ስራ ታቆማለች እሷ ስራ አቆማ ላንድ ወር አካባቢ ቤት ታርፋለች ማለት ስራ የለም ያው ቤት ታርፋለች ቤት ስትተረፍ የቤቱም ስራ አለ ድካም አለ ያው ቀላል አይደለም እኛ ውጪ ወተን እንደምን ወተን ለፍተን እንደምንመጣው እዚህም በጣም ልፋት አለ ቤት ውስጥ ቤት የሚቀመጥ ሰው ነው የሚያቀው ነው ሶኛ ግን ቀላል አይደል ቤት የነው ኮሚዋሉ ምን ቤት ደሙ የተዋለ ምን ስራ አለ ብለን ነው ቀላል አድርገን የምናየው ግን በጣም ስራ አድካሚ ስራ ነው የቤት ስራ እንዶ ሶ ያንን ሰም የደከማት ምን ያለች ስለመጣች በቃ ሰራተኛ ንቅጠር ቢያንስ ተመላላሽ በሳምንት 3 4 እየመጣ ሚሰራ ሰውን ፈልግ ሰራተኛ ብለን አብላ ማከረችኝ እሺ ችግር የለውም አልኳት ያው ሰም እየተጉዳሽ ስለሆነ ችግር የለውም ብለሽ አልኳትሽ ይሻልኳት ሰራተኛ ተፈለገ ተከተለላ በሳምንት 4 እየመጣች እያገዘቻት ቤት እያጸዳች ምግብም እየሰራች ምን ይያለች ትሄዳለች ልጅቷ እንዳልኩ ከስራ እየሰራች ይያለ ማለት ነው አንዳንዴ እሷ ጋር ይሄድ ነበር ከስራ ሰውጣ በዛው እሷ አላገኛ ትሄድ ነበር እና አንዳንዴ አያት አለው ሰዎች ጋር መታደርገው ግንኙነት ሰም እሷ ገን አታየኝም እንደመሰለኝ ማለት ነው እሷ ገን አጣላይችኝ ማለት ገጠመኝ ወይ ሰውጣ ምሳሳትም ሊሆን ይችላል ከስራ 11 ሰዓትም ሊሆን ይችላል እና በዛ ምክንያቶች እሷ ገን አታየኝም እግር መንገዴን እኔ በዛው ሄድ ነበርና አንዳንዴ ቤት ውስጥ ከዛ ስመጣ ስራ አቆማለች እንግዲህ ስራ አቆማለች ቤት ስመለስ አንዳንዴ ባለቤቴ ላይ የወንድ ጠረን እንትንላለው ብለዋ ላይ እና እኔ ደግሞ በጣም ከበደኝ ስለ እኔ በነገራችን ላይ የልብ ታማሚ ነኝ እና ዶክተር ጋር ሄጄ ስታይ ለተወሰነ ጊዜ ያህል ለሁለት ለሶስት ወር ያህል ምንም አይነት ግንኙነት እንዳታደርግ ለምን ድንገት በዛው ለሞትም ይችላል ጉልበት መድኃኒትም እየወሰድኩ ነው ጉልበትም የሚያስወጣ ነገር ነው ልብ ደግሞ ቀላል ነገር አይደለም ከባድ ነገር ነው ሶ እሺ ብዬ ያ መዳኒትም እየወሰድኩኝ ነው አንዱ ለሶስት ወር ያህል ምንም አይነት ግንኙነት አላደረግንም ከባለቤቴ ጋር እና ቤት ስመለስ አንዳንዴ የባለቤቴ ሰውነት ላይ የወንድ ጠረን እንትንላለው ይስማኛል ይሸተኛልና ይሄ ነገር ምንድነው ብዬ በቃ በጣም አጠራጠራለሁ ማየው ነገሮችን እንትንላለውና ሶ ቤት ውስጥ ሰው እየገባ እየወጣ ነው ወይስ ምንድነው ከኔ ጋር ምንም አይነት ግንኙነት አናደርግም ማለት የኔ እንትን አይደለም ይሄ እሷን ለመጠየቅ ይሄ ነገር እየተደጋገመ ከመጣ እሷን ስለመጠየቅ አልሞከርክም አንተ እኔ በራሴ ለማጣራት ሞክሬ ነበር እና አቤት በምትሆኝበት ሰዓት የሚመጣ ሰው አለ ብዬ ጠይቂያታለሁ ከአንድም ሁለቴ በተደጋጋሚ ጠይቂያታለሁ በጣም ብዙ ጊዜ ጠይቂያታለሁ ምንድነው ይሄ ነገር አልገባኝም ቤት በምትሆኝበት ሰዓት የሚመጣ ሰው አለ ከማጋር ነው የምትዩ ምንድነው እየተፈጠረ ያለው ነገር ብዬ ከአንድም ሁለቴ በጣም በተደጋጋሚ ጠይቂያታለሁ እና አሁን የምፈልገው ነገር ቢኖር ምን እየተካሄደ እንደሆነ በቃ ያለኝ ጥርጣሬ የነገርኩ ነው ተከታትላችሁ እናንተ ያለውን ነገር እንድታሰውቁኝ ፈልጋለሁ አንድም የምጣውበት ምክንያት ይሄ አው እና እንዳልኩ በዋናነት ደግሞ አሁን ላይ ነፍሰ ጡር እንደሆነች ነግራኛለችና እኔ ደግሞ እንደነገርኩ ለሶስት ለሁለት ወር ያህል ምንም አይነት ግንኙነት አላደረኩም ማለት ዶክተሩ መስተንቆኛ ለልብ ታማሚ ነኝ ስራ ቀን ሙሉ ለ18 ሰዓት ያህል ለፍቼ ነው መጣው በሽፍት ነው የምሰራው ሁለት ስራ ነው የምሰራው ነዳጅ ማደያም ሰራለው ያንን ደግሞ ስጨርስ ደግሞ ላውንደሪ ቤት ሰራለው ሶ ያም ድካም አለ ድጋሜ እንደዚህ የልብ ታማሚ ነኝ ስለዚህ ዶክተሩ ምንም አይነት ነገር እንዳትሰራ ስላለኝ ከባድ ነገር እንዳትሰራ እንደውም ቀንስ ከምትሰራበት ሰዓት የተወሰነ ቀንስ ብሎኛልና ምንም አይነት ግንኙነት ግን እንዳታደርግ ለተወሰነ ጊዜ ብሎኛልና ያም ስላለ ነፍሰ ጡር ነኝ አለች ሶ በዋናነት ደግሞ አንድም በጣም እንድጠራጠረና በጣም
ጥሩ ስሜት እንዳይኖርኝ ያደረገኝ አንድና አንድ ይሄ ነው እና ያልኩም ነገሮች አሉ። እነሱን አይታችሁ ተከታትላችሁ አንድ ነገር እንድናደርግ እፈልጋለሁ እና አመሰግናለሁ። እሺ፣ በተለይ አንተ የምታግዘን ነገር ይኖራል? አንተ በምን መንገድ እንሰልላት እንድንከታተላት ነው የምትፈልጉ? አንተ አው ብዙን ጊዜ ቤት ነው ኦልሞስት እንዳልኩ በልማት ምክንያት እሷ የምትሰራበት ቦታ ፈርሷል። ገና ምንም ስራ አልጀመረችም። ኦልሞስት ወር ሆኗታል ቤት ነው የምትውለው። ልጅቷ የምታጸደውም በሳምንት አራቴ ምናምን ነው የምትመጣው። ኢቨን የሚገርም እሷን ራሱ ጠይቂያት ነበረ፣ ልጅቷን ራሱ ጠይቂያት፣ እኔ ምልሽ እዚህ በምትመጭበት ሰዓት ሰው ሲገባ ሲወጣ አይተሻል ወይ ብዬ ልጅቷንም ራሱ ጠይቂያታለሁ። እሷን ማመን ከብዶኝ፣ ባለቤቴን ማመን ከብዶኝ ጠየኳት። ልጅቷን ጠርቼ እባክሽ ነይ እስቲ አንዴ ብዬ ቀስ ብዬ ጠየኳት። እኔ በምመጣበት ሰዓት ላይ ምንም አይነት ነገር የለም አስድቼ ማንም የሚመጣ የለም፣ አስድቼ ምግቤን ሰርቼ ሰራርቼ ነው መውጣው ምናምን አለችኝ። አይ በቃ ሽሽ ብዬ ቀለል አድርጌ በቃ ተይው ብዬ እንትን አልኳት። እና ያያም ነገሮች ስላሉ ብዙ ጊዜ ቤት ነው የምታሳልፈው ልጅቷ። በሳምንት ሶስት አራቴ ብትመጣ ነው ሶ በጣም ሰፊ ጊዜ ያላት ትርፍ ሰዓት ሁሌም ቤት ነው የምትሆነው። አብዛኛውን ጊዜ ቤቷ ስለምታሳልፍ በማንኛውም ሰዓት ቤት ነው የምትሆነው። እዛው አስቀምጠን የሚቀመጠውን ነገር ካሜራም ቢሆን ምንም ነገር እዛው እንድንከታተላት የምትፈልገው ማለት ነው? እሺ፣ አዎ፣ ይሁን፣ አዎ፣ እንደሱ ይሁን። እሱ ጥሩ ሀሳብ ነው፣ እንደው እንደሱ ነው የምፈልገው። እሺ፣ ማንም በማይኖርበት ሰዓት ላይ እንገባና እሺ፣ አስቀምጠን ተከታትለን ውጤቱን የምናሳውቅ ይመስላል። እና ያው እንግዲህ እንደነገርከኝ ሁሌም በጎ ነገር ላይ ይገኝ ይችላል፣ ሁሌም ከተከታተልን በኋላ ጥሩ ነገር ላይ ይገኝ ይችላል። እና ያው አንተ ደግሞ እንደነገርከኝ ትንሽም ቢሆን የልብ ታማሚ ነኝ አለብኝ ብለሃልና በምናገኘው በምናሳየ ነገር መደንገጥ የለብህም። ባለቤትህ ንጹህም ሰው ልትሆን ትችላለች። እንደጠረጠርከውም ደግሞ የጠረጠርከው ነገር እውነት ሊሆን ይችላል። ግን አንተ ሁሉንም ነገር በበጎ ለመቀበል ልብህን ሰፋ፣ ሆድህንም በደንብ አስፍተህ መጠበቅ ነው ያለብህ። እና ያሰብከው ነገርም ሊሆን ይችላል፣ ያላሰብከውም ነገር ሊፈጠር ስለሚችል አንተ ተረጋግተህ ሁሉንም ነገር በሰከነ ሁኔታ ነው መጠበቅ መቻል ያለብህ። እኛ በቅርቡ የምናሳውቅ ይሆናል። ብቻ ፈጣሪ ማርህም ማለት በዚሁ እንፈልጋለን። አሜን። እሺ፣ አመሰግናለሁ። ባለ ታሪካችን የነገረን ታሪክ ተከታትለን ተመልሰናል። ያው ባልየው ሚስቱ እንዲጠረጥራት ያደረገው ሁለት አሳማኝ ምክንያቶች አሉ። ከነሱ ውስጥ አንደኛው ባልየው የልብ ህመም ታማሚ ነው። በዛ ምክንያት ለሶስት ወር ግንኙነት እንዳታደርግ ተብሎ ከሐኪም ትእዛዝ ተሰጥቶታል። ያው እሷ ደግሞ የሁለት ወር እርጉዝ ነኝ ብላ ነግሯለች። ይሄም አንድ እንዲጠረጠር አድርጎታል። ሁለተኛ ደግሞ ባልየው ወደ ቤቱ ከስራ ደክሞት በሚገባበት ሰዓት ላይ የተለያየ የወንድ ጠረን ሽታ ይሸቷል። በዛ ምክንያት ባልየው ጠርጥሯት እኛ ሚዲያ ጋር እንድንከታተልለት እንድንሰልልለት መጥቷል። እኛም ሚስትየው በማትኖርበት ሰዓት ላይ ባልየው ቀን አመቻችቶልን ገብተን ካሜራችን አስቀምጠን ክትትላችን ጀምረናል። እስቲ የሚፈጠረውን ነገር ተከታተሉ። ውድ ተመልካቾቻችን የመጀመሪያውን ክትትላችንን ጀምረናል። ያው እንደምትመለከቱት ባልየው፣ ሚስትየውና ሰራተኛው ይገኛሉ። ባልየውም በጠዋት ወደ ስራ የሚሄድ ይመስላል። ወደ ስራ ከሄደ በኋላ ሚስትየውና ሰራተኛው ይገኛሉ። ያው እኛም ክትትላችንን ባልየው ከወጣ በኋላ ሌላ ሰው ይገባል ብለን እየጠበቅን እንገኛለን። በመሀል ላይ በጣም እኛን የሚያስደነግጠን አንድ ነገር ተፈጥሯል። እሱም ሰራተኛው ወይም ሰራተኛዋ ብለን ያው ለመግለጽ በሚያዳግጥ መልኩ ልብሱን አውላልቆ ወይም ልብሷን አውላልቃ አላስፈላጊ ግንኙነት ከሚስትዮ ጋር ሲያደርጉ ተከታትለናል፣ አይተናል። እስቲ የሚፈጠረውን ነገር ደግሞ ተከታተሉ።
እዚህ ጋር ያው እንደምትመለከቱት ባልየው ወጥቷል ብለው በሩን ቆላልፈው አላስፈላጊ ግንኙነት ማድረግ ሲጀምሩ ባልየው ቃረስተው ይመስለናል ወደ ቤት ሲመለስ እነሱ ያው እንደምትመለከቱት ሰራተኛው ልብሱን የሴት ልብሱ መለባበስ ጀምሯል። እስቲ የሚሆነው ነገር እንከታተል። ያው በጣም የሚያስገርም ነው ባልየው ሲመለስ ከጓዳ ወጥቶ እቃ የሚያፋልገው መስሎ ሶፋውን እየመነቃቀረው እያበለሻሹ ይገኛል። እስቲ የሚፈጠረውን ነገር ተከታተሉ። ባልየው እግሩ እንደወጣ ጉድ በሚያስመል መልኩ ያው ባልየው እግሩ ሲወጣ እንኳን አላስቻላቸውም። በጣም ጉድ በሚያስመል መልኩ ያልተገባ ግንኙነቶችን ሲያረጉ ቆይቷል። እስቲ የሚፈጠረውን ነገር ተከታተሉ። በሚያስገርምና በሚያስደንቅ መልኩ ሌላ ሰው ይገባል ብለን ስንጠብቅ ራሱ ሰራተኛው ልብሱ ነው ላልቆ ምስትጆን ሲያማግጣት ተከታትለናል። በቀጣይ ደግሞ ሰራተኛዋ ተመላላሽ እንደሆነች ባልየውም ነግሮናል። እኛም ያው ከተከታተለው ነገር ላይ ተረድተናል። በቀጣይ ደግሞ እሷ በምትኖርበት ሰዓት ላይ ሁለቱም የሚያደርጉትን ነገር እጅ ከፍንጅ ለማስያዝ እንሞክራለን። በሁለተኛው ቀን ክትትላችን ያው እንደምትመለከቱት ሶስቱም ባልየው ሚስትየውና ሰራተኛው ይገኛሉ። ያው ምንም በማያስጠረጥር መልኩ ሽር ጉድ እያለ እያግስተናገዳቸው እየታዘዛቸው ይገኛል። ባልየው ምንም ሊጠረጥር አልቻለም። ያው ይህንንም ነገር እኛ ለሱ እንዴት ማስረዳት መቻል እንዳለብን ትንሽ ግራ ገብቶናል። ግን ቢሆንም እዛ ጋር የቀረጽነው መረጃ እና ማስረጃ ስላለን በሱ የምናስረዳው ይሆናል። ሲፈጠረውን ነገር አብረን እንከታተል።
እንደተመለከታችሁት ባልየው አስቸኳይ ስልክ ተደውሎለት መሰለናል ወጥቷል። የሱ ንግር ሞታ ተከተለው ምስትየውና ሰራተኛው አሸሽ ይገዳም ሲሉ ተመልክተናል። በእኛ በኩል ሙሉ ክትትላችንን ተጨባጭ በሆነ ማስረጃ ጨርሰናል። የተፈጠረውንም ነገር ለቴዎድሮስ ደውለን ለማሳወቅ ሞክረናል። ቴዎድሮስም ነገሩን ጉዳዩን ካስረዳነው በኋላ እንዲገኝልን እንዲሁም እጅ ከፍንጅ እንዲይዛቸው ሞክረን ነበር። ቴዎድሮስም ለሥራ አራቅ ያለ ቦታ እንደሄደ ነግሮናል። በዚህ ምክንያት እኛ ወደ ሶስተኛ ቀን ክትትል እንድንሄድ እንገደዳለን። ሁለቱም አብረው የሚሆኑበትን ሰዓት እየጠበቅን እንገኛለን። ባለፈው ቴዎድሮስ የተባለው ተከታታያችን ተመልካቻችን እዚህ ስቱዲዮ ድረስኛ ጋር መጥቶ ባለቤቴን ተከታተሉልኝ አንዳንድ ያዩዋቸው አጥራጣሪ ነገሮች አሉ እስቲ እናንተ በመትችሉት ይሁንልኝ ባለው መሰረት እኛም አይተን ተመልክተን አንዳንድ ያገኘነው አጥራጣሪ ለማለት እንኳን በሚከብድ ሁኔታ የሚያስገርም ነገር አግኝተናልኛ እሱን ዛሬ ለሱ አሳይተነው እስቲ ወደሚፈጠርበት ቦታ እንሄዳለን። እየጠበቅነው እንገኛለን። የሚፈጠረውን የሚሆነውን ነገር አብራችሁ ተከታተሉ። ግባ ግባ። ያ በመንደር ነው። ሰላም ነው? አቻኮልኩኝ። አማን ነው አረ? በሰላም ነው? ሰላም። ሰላም ነው። ሰላም ነው። ፈጠረ ነገር አለ? ሰላም ነው። ታችን ማይክ በመጀመሪያ አድርጋት። እንደምከታተልልህ ነግረህን ነበርና? አዎ። ስለ ባለቤቴ? አዎ። ያው ወደ በሰጠህን አድራሻ በሰጠን ቤት መሰረት ገብተን ካሜራውን አስቀምጠናል ባለፈውና። ያው አሁን የምነግርህ ነገር ትንሽ ከበድ ይላል። ያው ማለት ግልጽ እኮ አድርገህ ብትነግረኝ እኮ ይገባኛል። አነግራለሁ ያው ትንሽ መረጃ ማለት እንደ ከስራ ላይ ነው የምጣውተኝ ወይ ስራ እንትን ብዬ ጨርሼ ቢሆን እኮ ችግር አልነበረው። ወይ ደግሞ ባለቤቴ የሆነችው ነገር አለ እንዴ? የተፈጠረ ነገር አለ? የለም የተፈጠረ ነገር የለም። እንደዚህ አዋክበን የጠራንህም ያው ለህይወት በጣም የሚጠቅም ነገር ስለሆነ ነው እንጂ ተራ ነገር ቢሆን ተቀጣጥረን መገናኘት የምንችል ነበር። ግን ይሄ በጣም ብርቱ ጉዳይ ነው። እሺ በጣም በቃ የሚገርም ነገር ነው። እኛ እስከዛሬ سنከታተለው ከነበረው ነገር በሙሉ የተለየ ነገር ነው ዛሬ ያገኘነው። እሺ ባለቤትህ ሌላ ወንድ ታስገባለች ብለን سنናስብ እዛው እናንተ ጋር እንትመላለሰው ሰራተኛ አለች አይደል? እሱ ወንድ ነው። ማን ወንድ ነው? ይወልድ ሊገርም ይችላል። እኛንም በጣም ነው ያስደነገጠን። አረ ተው ተው በእናትህ አታስቀኝ። አረ እናትህ ትላችን ነው ያየው ሴት ሆና ወንድ እንዴ? ይሄ ሻሹን ገልጡ። ኢየሱስ የተመረከክ ማርለ ምንድነው ይሄ? ይሄ መጀመሪያ ቀን ክትላችን ነው። ሁለተኛውን ቀን ላሳይ። ሲደንሽ እኔ ይሄንን ማየት ይከብደኛል። አልችልም። ማመንም ራሱ ይከብደኛል። ይሄ እኛም በጣም ነበር ያስደነገጠን። ምንድነው ይሄ እንዴ? ሲተሻሹ ሲላፉ ሲደላለቁ እርግጠኛ ነህ? ይሄው ፍቷንኩ ማቅረብ የማሳየት ይችላል። ጉድ
በጣም ነው እኛን የሚያስደነግጠን። እጅ ከፈንጅ ለመያዝ ባለፈው ደውለልን ነበርና ያው ራቅ ያለ ቦታ ነኝ ስላልከን ወደ ሶስተኛ ክፍል የገባ ነው። አሁን አንተ መረጋጋት መቻል ብቻ አለብህ። በቃ እንደዚህ እንደዚህ ውስጥ ነው የሚገኙት። ወንድም ምን ይያልከኝ ነው ያለው? እንዴት ነው ይሄንን ይያየ ተረጋጋ የምትለኝ እንዴ? ምን ማለት ነው? እንዴት ነው ይሄንን ይያየው ልረጋጋ የምችለው እንዴ? ምን ማለት ነው ተረጋጋ የምትለኝ? ይሄንን ይያየው እንዴት ነው ልረጋጋ የምችለው? ምን ማለት ነው እንደዚህ? እረዳሃለሁ ቴዎድሮስ፣ የተፈጠረበት ነገር ይገባኛል፣ ግን አሁንም እዚህ ውስጥ ነው ያሉት ናቸው። ያሉበት ቦታ ድረስ ገብተን አንተ ቤት መያዝ እንችላለን። እዚህ ቤት ናቸው ይያልከኝ ነው? አዎ አሁን እዚህ ቤት ውስጥ እኛ ቤት ናቸው እያልከኝ ነው? አንተ ቤት ውስጥ ነው የሚገኙት እያልከኝ ያለው ነገር ግን ታውቀዋል? ቤት ውስጥ ናቸው እያልከኝ ነው? እንከታተልልህ አንተ አይደል የፈቀድክልኝ? አዎ ቤት ውስጥ ነው የሚገኙት። ገብተን እናያዛቸው እና እናወጣቸው። እሺ እሺ። እንዴ መያዝ ብቻ? እሺ ጭራሽ ቤት ውስጥ? ኧረ ጉድ ፈላ። ይገርም ነገር እኮ እኔ በኢየሱስ በተደጋጋሚ ነው እኛ እንደዚህ ያየናቸው። ይገርማል። ውሻ ሸርሙጣ ሸርሙጣ ናት። እሺ ውሻ ና። ተበቻልኩ አቅም መረጋጋት መቻል ያለ ምንም መረጋጋት ክፈቱ። ምንድን ነው እያረግሻለሽ? ምን ነው ምን ነው? ለምን ይሄ ካሜራ ምንድን ነው? ለነገሩ ምን እያረጋችሁ ነው? እያየሁ አይደለም እንዴ? እንዳትነኪኝ አንቺ። እንዳትነኪኝ። ሰላም ናት? ያምሽን ጤነኛ አይደለሽም? ማን ነው እሱ? ሰራተኞች ነው እያየሁ። ማን ነው ሰራተኛ? ሰራተኛ ማን? እሷን ነው ማየት? እሷን ነው ማየት? እኔ ማንነት ምንም አይመለከትሽ። ገባሽ አይደል? በቤት የመጣችሁ ማን ነው እሱ? ጋሽዬ እረጋጉ። ሰራተኛችን ነው። አይደለችም፣ ሰራተኛ አይደለችም። ሰራተኛችን ታውቂያታለሽ፣ ማን እንደሆነች ታውቂያታለሽ። አሁን ጠፍታሽ ነው እሷ ደግሞ እሷ አላለ ምን ማለት ነው? አታውቃትም። ተረጋጋት በይ። እንደዚህ አይደለም። እንደዚህ መለፋው እዚህ አይደለም። እንደዚህ መሆኑ ለዚህ ነው። እንዳትሽኝ ምንድን ነው የምታስረጂኝ? ጭራሽ ባለቤት ትላለህ።